95,000 ኮንዶሚኒየም ላፎንቴን ያርጉት እኮ 95,000 ኮንዶሚኒየም ከአምስት ክፍለ ከተማ ብቻ ቆርጥመው ነው ይበሉት እኮ መዳሃን ያለም ድረስ አቤት ጭካኔ በሁለት አመት እንዴ ህዋት መርከብ ሰረቀ መርከብ ምን ያረጋል አዲስ አበባ ላይ አትነዳው መርከብ ምን ላለት ነዳው ነው መርከብ የገዙት እነሱ ራሱ ህዋት ምን ላሊ ነዳው አይ ዶክመንተሪ ተጫወቱብን ተጫወቱብን መገርሳ ወይሳ ቢሳሳ ግቢሳ ቻቺሳ ከበኔሳ ሶሬሳ አራርሳ ቂጤሳ ሚልኬሳ አዲስ አበባ ውስጥ የሚኖረው የኦሮሚያ ክልል የመንግስት ሰራተኞችን በተመለከተ ሳርቤትና ፍላሚንጎ ላይ በዋናነት የሚገኙ ከዚህ ቀደም በአዲስ አበባ ከተማ ውስጥ በአዲስ አበባ ዙሪያ የሚገኙ የኦሮሚያ ከተሞች ላይ ቦታ ተሰጥቷቸዋል። እንደዚሁም አዲስ አበባ ውስጥ ኦሮሚያ ኮንዶሚኒየም በሚባል ቦታ ኃይሌ ጋርመንት አካባቢ ኮንዶሚኒየም ጭምር ተሰጥቷቸዋል። ይሄ ሆኖ ያለ ግን በአሁኑ ወቅት ደግሞ በድጋሚ በአዲስ አበባ የኦሮሚያ ቤቶች እየታደላቸው መሆኑን አረጋግጠናል። በዚህም መሰረት ኦሮሚያ ክልላዊ መንግስት ቢሮዎች ሳርቤት አካባቢ ከሚገኘው ጽህፈት ቤት ሁሉም የተመዘገቡ ሰራተኞች ከሰኔ 12 2011 ዓመተ ምህረት በሺዎች የሚቆጠሩ ቤቶች የድልድል ዕጣ ይወጣላቸው ሲሆን የድልድል ዕጣ ለደረሳቸው ሰዎች ደግሞ ሰኔ 16 ድልድል ተካሂዷል። በዚህ ቀን ሁሉም ሰራተኞች የኮንዶሚኒየም ብሎክ ቁጥርና የቤት ቁጥር በስማቸው ተረጋግጦ ተሰጥቷቸዋል። በተሰጣቸው የቤት ቁጥርም የነዋሪነት መታወቂያ ተዘጋጅቶላቸዋል። ይህንን ለማፈጸምም በኦሮሚያ ክልል ጽህፈት ቤት በኩል ኮሚቴ ተቋቁሞ ኮንዶሚኒየም ቤቶቹ በሚገኙባቸው ክፍለ ከተሞች ላይ መታወቂያ እየተሰራላቸው መሆኑን የጥናት ቫቲካን ኤምባሲ አካባቢ ንብረትነቱ የእናትና ልጅ የሆነ ከላዩ ላይ መጋዘን የተሰራበት 300 ካሬ ሜትር ቦታ አለ። የቤቱ ባለቤት ልጅ ሲመጣ ዙሪያውን በቆርቆሮ ታጥሮ ያገኘዋል። ልብ በሉ ቦታው ህጋዊ ካርታ አለው። የቤቱ ባለቤቶች እየሆነ ያለው ነገር ምንድነው ብለው ሲጠይቁም ቦታው ተሰጥቶኛል የሚል አንድ ጎረምሳ ነው ያጠረው የሚል ምላሽ ያገኛሉ። ይህ ቦታ የኛ ህጋዊ ቦታ ነው ብለው ካርታ ቢያሳዩም በአካባቢው የሚገኘው የደንብ ማስከበርና የመሬት አስተዳደር መፍትሄ እንዲሰጣቸው ቢያመለክቱም የሚሰማቸው ያጣሉ። ሰሚ ሲያጡም በፍርድ ቤት ክስ መሰረቱ። እንዳቶየው ገለጻ አስገራሚው ነገር አዲሱ ቦታ ተረካቢ ጎረምሳ ለፍርድ ቤት ይዞት የመጣው ማስረጃ ነው። ጎረምሳው ለቦታው በስሙ አዲስ ካርታ ያሰራ ሲሆን ካርታው የተሰጠበት ምክንያትም የገበሬ ልጅ ስለሆነ የሚል ነው። የገበሬ ልጅ የተባለው ጎረምሳ ፍርድ ቤት እየነዳ የመጣው ግን ቶዮታ ራሽ የሚባል ቅንጡ መኪና ነው። ልጁ ፍርድ ቤት መገርሳ ወይሳ ቢሳሳ ግቢሳ ቻቺሳ ከበኔሳ ሶሬሳ አራርሳ ቂጤሳ ሚልኬሳ መጣን ሆ ብለን እስከ መቼ ዝም እንላለን? መጣን ሆ አበባ ይሆሽ ለምለም ጉበተራ እንጨት ሰባብረን ቤት እስክንሰራ እንኳን ቤትና የለን ማጥር የቆመ ባስ ላይ ዳቦ ቆጥር ዳቦ ቆጥሬ ስገባ ቤቴ ኮንዶሚኒየሙ ጠፋት እናቴ። አደይ የኛስ ጉዳይ ወይ ስቃይ አደይ የኛስ ስቃይ ወይ ስቃይ ያበሳ አዲስ አበባ ያበሳ ስትለኝ ከርማ ዳቦ ሰጡኝ መሬት ሚቀማ ጥሎ ሲሄድ ታከለ ኡማ ሌላ ታኬ ሌላ ተሹማ።
ያለው እንድሜ አቃም ጅርቱ ጅራ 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 ጅርቲ እኔ ምሬ ባከያክ ታከ አነስትኩ ታከ አነስትኩ ምን እኔ ወጋና ያው ሁለት ኮንዶሚኒየም ነው ደረሰ ያው አንድ የጠበቅኩ ነበር በእናት አሁን 30 ሺህ አባውራ አንድ ሰጣለሁ ተብዬ ነበርኩ ሶስተኛ ኮንዶሚኒየም አራ ዳነች ምለው አንጥቷል በእናት ጉምሩክ 3000 ሰው አስራለች ቢለዋል አሁን እኔ ምን እንዳስገቡን ነው የሚፈራው በእናት ምንድነው የሚሻለን አሁን በእናት እኛ መቼ ነው ልዩ ተጠቃሚ ምን ነው ነው ዘንድሮ እኮ በእናት እንደኛ ተጎዳለም አዲስ አበባ ልጅ እንጭ ዘንድሮ አዳነሽ ከመጣሽ ጉድ ነው በእናት በእናት በጣም ጉድ ነው እኔ አንዱ ኮንዶሚኒየም እንዳመነትፉ ነው የሚፈራው መጥቶ ነበር ባለቤቱ አልሰጥ እንግዲህ በያባር እሺ እናንተ አዲስ አበባ እኛ ነው ምናምን ኬኛ ምናምን ወጡልን ምናምን አመትሉት ሰዎች ግን ማለት ነው አሁን እኔን ብሉ ብትባሉ ምን እንደምትሉት አሁን እኔን ብትጠየቁ እኮ እናንተ ኩበት ነው የምትሉት አ She don't see us? You see me? Yeah. Yes, I see you. You see me? Hell yeah, I see you. Both of us sitting here look like two ቆማጣ ሸርሙጣ ዲቃላ አፍ መፍቻ የነባችሁ 60 ሚሊዮን ገባን ብላችሁ ምድሪቱንም ሚዲያውንም ያቆሸሻችሁ ለቁጥር መከማቸትና መብዛት ለብላክቦርድ ማልጠቀማት ወይ አስተማሪ ወይ ትንሹ ተማሪ ተነስተው በዳስተር ያጠፋታል ጣንካሮቹ የዶርዜዝዎች ነጉራጌዝዎች 60 ሚሊዮን ገብተው ቢሆን ኖሮ እናንተም ስደት ባልወጣችሁ እህትና ወንድሞቻችንን በስደት ዓለም ባላለቀሱ 60 ሚሊዮን ያልተማረ ህዝብ ኢትዮጵያ ጉሮሮዋ ላይ ተሰክቶባት መልአክ ካለም ባንክ የገንዘብ እርዳታ መጣይቅ ለእናንተ መሆኑን ብናቅ ኖሮ አዲስ አበባ ውስጥ እኛን ሰበስብላችሁ ነበር ቆማጣ ሸርሙጣ ዲቃላ ምትሏቸው እነዛ ሀበሾች ከ50 በላይ ከተማ ገንብተው ኢትዮጵያ ውስጥ ያያያችሁ ነው እናንተ የምትመኩባቸው ደግሞ ጫካ ውስጥ ያስኖራችሁ ነው 150 አመታችን ነው ብላችኋል በ150 አመታችሁ አንዳኑ ሊሐውልት ገነባችሁ ማፈሪያ ናችሁ ቆሻሾች ናችሁ ወደፊትም አበደን በጭራሽ ምንም አትገነቡ ግንባታ ምዕራፍ ለመጀመር ለት ተቀን ሰርታችሁ በዚህ ደረጃ ስላዘጋጃችሁ በስመ አብ ወልዶ መንፈስ ቅዱስ የዚህ ከተማ የዚህ ክፍለ ከተማ ወጣቶች በተለይ የጭርቆስ ወጣቶች በጣም ወዳቸዋለሁ አከብራቸዋለሁ አመሰግናቸዋለሁ እናንተ በላይ ስለ አንድነት የምረዳ የሚያቅ የለምና እንደተባለው መሃል ከተማ ያሉ የከተማ ነዋሪዎች ወደ ከተማ ጫፍ የሚሄዱበት ሳይሆን ምን አይነት ማገኘ ሰው በተወለዱበት በኖሩበት ቁባቸውንና ድራቸውን በጋራ ባከናወኑበት በዛው ቦታ ላይ እንደገና አዲስ ቤት አዲስ ህይወት እንዲጀምሩ ስለምናደርግ ቸኝ አዳል በለጠ ስም የጀግናው ልጅ አንተ አዲስ አበባ ቤታችን ናት እኛ ቤተሰቦች ነን ስንት ዘመን ያረሳውክ በቤተሰባችን ውስጥ በአዲስ አበባ ውስጥ አንደኛው ስራብ አንደኛው ደግሞ ከልክ በላይ ጠግቦ የሚሄድበት ከተማ የመገንባቱ ታሪክ ያበቃለት መሆኑን በርግጠኝነት ነግራቸዋለሁ የኛ ሙሽራ ረጋሳ ያንተ ነው ቦላራብሳ ያንተ ነው ቦላራብሳ ያንተ ነው ቦላራብሳ የኛ ሙሽራ ውባቡንቱ ያንቺ ነው ቱልድምቱ ያንቺ ነው ቱልድምቱ ያንቺ ነው ቱልድምቱ የኛ ሙሽራ ቢቅንጭ ያንቺ ነው ኮየፋጭ ያንቺ ነው ኮየፋጭ ያንቺ ነው ኮየፋጭ ያንቺ ነው